በሀገር ውስጥ የፈጠርነው መሰረተ ልማት ይመስለኛል ዋናው ለጥናቱ ስኬት ጉልህ አስተዋጽኦ ያደረገው። ካገኘነው አቅም በመነሳት ለሌሎች ሀገሮችም እስከ ማካፈል ደረጃ ደርሰናል። አገሪቱንም እኛንም አንገት የሚያስደፋ ውጤት እንዲመጣ እንፈልጋለን። በሀገራችን የቲቪ በሽታ በርካቶችን ለልፈተ ህይወትና ለህመም ስቃይ ዳርጓል። በተለይ ኤችአይቪ ቫይረስ በደማቸው ስላለባቸው ሰዎች ደግሞ ድርብ ፈተና ከሆነ ሁሉ አድሯል። ታዲያ ይህንን ፈተና ለመቋቋም የቲቪ በሽታ ስርጭትን ለመክታትና ህሙማን ተገቢውን የህክምና ክትትል ማግኘት እንዲችሉ መንግስት በጤና ዘርፍ ልማት ከፍተኛ ትኩረት ሰጥቶ እየሰራ ይገኛል። በውጤቱም የቲቪ በሽታ ህክምና ከሆስፒታል እስከ ጤና ኬላ ድረስ በነጻ ይሰጣል። ብዙዎችም የዚያ አገልግሎት ተጠቃሚ ሆነዋል። ነገር ግን በየጊዜው የሚወጡ መረጃዎች የሚያሳዩት የቲቪ በሽተኞች ቁጥር ግምት ምንም አይነት መሻሻል ሳያሳይ ለአመታት ዘልቋል። ለምሳሌ የዓለም ጤና ድርጅት በየአመቱ የኢትዮጵያን የቲቪ በሽታ መጠንና ስርጭትን በተመለከተ ያወጣቸው ዘገባዎች ኢትዮጵያና ሌሎች በማደግ ላይ ያሉ አገራት በመቶ አመቱ ቲቪን የመለየትና የማከም ሽፋናቸው 70% እንዲደርስ ግብ ቢቀመጥም በኢትዮጵያ ያለው አፈጻጸም ከግማሽ በታች ዝቅ ብሎ ለብዙ አመታት ቆይቷል። በዚህም ምክንያት በየአመቱ የሚገመተው የቲቪ በሽታ ስርጭት መጠን ከትክክለኛው ሀዝ የተጋነነ ሊሆን እንደሚችል በውሳኔ ሰጪ አካላትና በባለሙያዎች ዘንድ ከፍተኛ ጥርጣሬን ፈጠረ። በቲቪ ህክምና እና በቲቪ ፕሮግራም ዙሪያ ምን ያህል ሰዎች በቲቪ ይጠቃሉ ሀገር ውስጥ የሚለውን ግምት ለዓለም ሀገራት በሙሉ የዓለም ጤና ጥበቃ ድርጅት ነው የሚያወጣው። እና እንግዲህ በኢትዮጵያ ከፍተኛ የቲቪ ታካሚዎች ይኖራሉ ሚል በየአመቱ ግምት ይሰጠን ነበር። ከዛ አንጻር ሽፋናችን የዓለም ጤና ጥበቃ ግምትን መሰረት አድርገን ስንሰራው አፈጻጸሙ በጣም ዝቅተኛ ሆኖ ነው ያገኘነው። ለምሳሌ የቲቪ ልየታ ሽፋኑ ብዙ ጊዜ 34% 36% ነው የነበረው ማለት ነው። ይሄ እንግዲህ በጤና ኤክስቴንሽን ፕሮግራሙ በጤና ጣቢያ ማስፋፋቱ ከሰራ ነው ስራ አንጻር ያገኘን ያለነው ውጤት ተቀባይነት የሌለው መሆኑን ለማየት ይችላል። ኢትዮጵያ የቲቪ በሽታ ስርጭትን ለመክታትና ህክምናው ለሁሉም በነጻ እንዲዳረስ የሚያስችል አሰራር ብትዘረጋም በየአመቱ የሚገመተው የቲቪ በሽታ ስርጭት መጠን ለምን መሻሻልን አላሳየም? ይህንን ጥያቄ ለመመለስ የሚያስችል አንድና ብቸኛ አማራጭ ተነድፏል። አገር አቀፍ የቲቪ ዳሰሳ ጥናት ማካሄድና ውጤቱን ከሌሎች መረጃዎች ጋር ማገናዘብ። እናም ይህ ቅድ በአለም አቀፍ ደረጃ ይፋ ተደረገ። ኢትዮጵያ ይህንን ግዙፍ ጥናት ለማካሄድ ስትንቀሳቀስ በርካታ ሀገሮች በድል ተወጣዋለች የሚል እምነት አላደረባቸውም ነበር። ከዚህ ቀደም ጥናቱን እንዲያጠኑ ከተፈቀደላቸው 21 የአፍሪካ ሀገራት መካከል ጀምረው ያላጠናቀቁና ወደ ስራም ያልገቡ በመኖራቸው ኢትዮጵያም ከዚህ የተሻለ ውጤት ታስመዘግባለች ብለው የጠበቁ ብዙ አልነበሩም። በአፍሪካ ሀገር ካሁን በፊት ያጠናቀቀ ሀገር የለም።
ታንዛኒያ በ2005 እንደ ፈረንጆች አቆጣጠር እነሱ ጀምረው ነበር የሙከራ አድርገዋል የጥናት ሙከራ በዚያን ሰዓት አድርገው ግን እስካሁን ድረስ ጥናቱን አላካሄዱም ኢትዮጵያ ትልቅ አገር ከመሆኑ የተነሳ የሚያስፈልገው ጥናቱን ለመስራት የሚያስፈልገው የሰው ኃይል እና በጥናቱም የሚካተተው የህዝብ ብዛት ከፍተኛ ከመሆኑ አንጻር ጥናቱን ለመስራት አትችልም አቅም አይኖራችሁም የሚል ግምት ነበር የዓለም ጤና ድርጅትና ሌሎች አጋር ድርጅቶች የቲቪን ስርጭት ለመክታት በኢትዮጵያ የሚደረገው እንቅስቃሴ ውጤት አላመጣም የሚል እምነት በመያዛቸው በቀጣይ የቲቪ ስርጭትን ለመከላከል ስራ የሚሆን የገንዘብ ድጋፉ ላይ ይገኝ ይችላል የሚል ስጋት ተፈጠረ ታዲያ እንደ መፍትሄ የተቀመጠው አገር አቀፍ የቲቪ ዳሰሳ ጥናትን ማካሄድና በርግጥም ቲቪን ለመከላከል የተሰሩ ስራዎች ውጤታማ መሆናቸውን ማሳየት ነው ሆኖም ጥናቱን ለማካሄድ የሚሰጠውን ዓለም አቀፍ ፈቃድ ከዓለም ጤና ድርጅት ለማግኘት ብዙ ጣውረዶችን ማለፍ ግድ ቢሆንም የጥናቱ ፈቃድ መገኘት ብዙዎችን አስደስቷል ጤና ጥበቃ በተደረገ ተከታታይነት ያለው ግፊት ኢትዮጵያ እንድትሰራ የዓለም ጤና ጥበቃ ድርጅት የቴክኒክ ድጋፍ ለማድረግ ፈቃደኛ ሆነ የግሎባል ፋንድ ደግሞ ስራውን በፋይናንስ ለመደገፍ ፈቃደኛ ሆነ ስለዚህ የሁለቱን እንትን ይዘን ወደ ስራ ገብተናል ማለት ነው አገር አቀፍ የቲቪ ዳሰሳ ጥናቱን ለማካሄድ ከዓለም የጤና ድርጅት ፈቃድ እንደተገኘ በጤናና ስነ ምግብ ዘርፍ የጥናትና ምርምር የጀርባ አጥንት ሆኖ እንዲያገለግል በዋስ ስልጣን የተሰጠው የኢትዮጵያ ጤናና ስነ ምግብ ምርምር ኢንስቲትዩት ጥናቱን በባለቤትነት እንዲያካሂድ ተወሰነ። በአገር አቀፍ ደረጃ የሚሰሩ የዳሰሳ ከጤና ጋር የተያያዙ የዳሰሳ ጥናቶች የሚካሄዱት በዚህ ኢንስቲትዩት ነው። ይህንንም ጥናት ለማካሄድ የተመሳሳይ ጥናቶችንም ጨምሮ ለማካሄድ ኢንስቲትዩቱ በአዋጅ የተሰጠው ስልጣንና ኃላፊነት አለው። ከሁሉ በላይ ደግሞ ተመሳሳይ ስራዎችን በመስራት ከፍተኛ ልምድ አለው። ያለውም ላቦራቶሪ እንደ ማዕከል ወይም እንደ ሬፈረንስ ላቦራቶሪ ስለሚያገለግል ይሄም አንዱ ሌላው ምክንያት ነው። የኢትዮጵያ ጤናና ስነ ምግብ ምርምር ኢንስቲትዩት አገር አቀፍ የቲቪ ዳሰሳ ጥናቱን ሙሉ ለሙሉ ከመጀመሩ በፊት በጽሑፉ የሰፈረውን የጥናት ንድፈ ሐሳብ መሞከር ነበረበት። በሙከራው የጥናቱ ስልቶችና የናሙና አወሳሰዱ ተቀባይ ውጤት የሚያስገኝና ጥናቱን ለማድረግ የሚያስችል መሆኑን ተረጋገጠ። ከደብረ ዘይት ከ7 እስከ 10 ኪሎ ሜትር የሚልቅ በአዳ ወረዳ ሄድን አንድ ቀበሌ መረጥንና እዚያ ላይ ሙከራው ተደረገ። የሙከራው የተደረገበት የመረጃ መሰብሰቢያ ቅጾች ፎርማቶች እዚያ ላይ ሙከራ ተደረገባቸው። በዚያም መሰረት ጥሩ ውጤት አገኘን። የቲቪ ዳሰሳ ጥናቱን በኢትዮጵያ የቲቪ በሽታ ስርጭትንና ቁጥጥርን በሚመለከት ከዚህ ቀደም የተለያዩ መላምቶችን በመጠቀም ይሰጥ የነበረውን ግምት የሚያስቀይርና ውጤት የሚያስገኝ እንደሚሆን ገና ከጅምሩ የተረዱት ባለሙያዎች የጥናቱን ስራ ጀመሩት። ይሄ ጥናት በአፍሪካ ምድር ለመጀመሪያ ጊዜ እየተካሄደ ያለ ጥናት ነውና እያንዳንዱ ሰው እዚህ ስራው ሲገባ ታሪክ ለመስራት እንደገባ ያውቅ ሲለው ነበረ። ትልቅ ኃላፊነት እንዳለበት ያውቅ ነበርና ያንን ኃላፊነት ለመወጣትም ጭምር ነው እንግዲህ ሲንቀሳቀስ የነበረው። የነበረን የቡድን ጥምረት ወይም አንድነት እጅግ በጣም ጉልህ ነበር። በተለይ ለውጤቱ ማማር ዋነኛው አስተዋጽኦ በጋራ መስራት ነው ብያምናለሁ። የቲቪ ዳሰሳ ጥናቱ የቲቪ መከላከልና ቁጥጥር ፕሮግራም ውጤታማ ለማድረግ የሚያስችሉ ግኝቶችን አሳይቷል። የቲቪ በሽታ ስርጭትን ለመግታት እስካሁን የነበሩትንና መቀጠል ያለባቸውን አሰራሮችን ማመላክቷል። የቲቪ ህክምና ተደራሽነትን ለማረጋገጥ መወሰድ ያለባቸውን እርምጃዎችን ማሳይቷል። አገሪቱ ውስጥ ያለው የሳምባ በሽታ የስርጭት መጠን ምን ያህል ነው የሚለው እስከዛሬ ድረስ በተወሰኑ መላምቶችና አንዳንድ ባልተሟሉ መረጃዎች ላይ ተመስርቶ የሚሰራ ነበር። ይሄን በመሆኑ ፕሮግራሙ በትክክል እየሰራ ነው ወይስ አይሰራም የሚለውን በእርግጠኝነት መናገር ሳንችል ቆይተናል። ይሄ ጥናት ብዙ አዳዲስ ነገሮችን አስተምሮናል። አንዱ ያስተማረን ነገር አገራችን ውስጥ እንግዲህ የቲቪ በሽታ ያለባቸው ሰዎች ህክምናውን እንዲያገኙ የመለየቱ ስራ
በጥሩ ሁኔታ እየተሰራ እንደሆነ ለማየት ይችላል። ይሄም በጤና ኤክስቴንሽን ፕሮግራም አማካኝነት የተገኘው ውጤት መሆኑን አይተናል። ሆኖም ግን በጥናቱ ጊዜ የተለዩ ህክምና ያልጀመሩ ታካሚዎችም ቁጥራቸው ቀላል እንዳልሆነ ማየት ተችሏል። ስለዚህ የቲቪ ህክምና ተደራሽነትን የበለጠ ማጠናከር አስፈላጊ መሆኑ ማየት ተችሏል ማለት ነው። የራጅ ምርመራ የቲቪ በሽታን ለመለየት ከፍተኛ አስተዋጽኦ እንደሚኖረው ማየት ይችላል። ስለዚህ ጥናቱን ተከትለን የራጅ ምርመራ በአብዛኞቹ የገጠር ሆስፒታሎች የሚስፋፋበትን እንደ ቅድ ይዘን ለመስራት ያሰብነ ነው። የቲቪ ዳሰሳ ጥናቱን ለማጠናቀቅ አንድ አመት ብቻ የተቀመጠ በመሆኑ በጥናቱ የተሰማሩ አካላት ሁሉ ለአስጨራሽ ትግል ማድረግ ይጠበቅባቸው ነበር። የፀሐይ ሐሩር፣ ብርድናው ሽንፍር፣ ድካምና እንቅልፍ ሳይበግራቸው ለት ተቀን ተረባረቡ። ለጥናቱ መሳካት በየደረጃው ያለው ያስተዳደር መዋቅርና ህዝብ ያደረገው አስተዋጽኦ ቀላል አልነበረም። በጥናቱ የሚሳተፉ ሰዎች በነቂስ እንዲገኙ ለማድረግ አድካሚውን የቤት ለቤት ጉዞን አብሮ በመጓዝና ጥሪ በማስተላለፍ የጥናቱን አላማ ለህብረተሰቡ በማስረዳትና ለጥናቱ ተስማሚ ቦታዎችን በማዘጋጀት ከጎናቸው ላፍታም ቢሆናል ተለዩም። በአገር ውስጥ የፈጠርነው መሰረተ ልማት ይመስለኛል ዋናው ለጥናቱ ስኬት ጉልህ አስተዋጽኦ ያደረገው። ሁለተኛው አገራችን የምትከተለው ያልተማከለ አስተዳደር በየደረጃው ያለው ያስተዳደር አካል ይሄን ስራ በባለቤትነት ይዞ መምራት መቻሉ አንድ ለስኬቱ ውጤት አስተዋጽኦ ያደረገ ነው። ሶስተኛው ህብረተሰቡ ነው። እንግዲህ ህብረተሰቡ እንደሚታወቀው በተለይ በገጠር ያለው ህዝብ በልማት ቡድን የተደራጀ ነው። ስለዚህ ይሄ ጥናት ሲጠና እና የናሙና ልየታ ሲደረግ በየቀበሌው ያሉ የልማት ቡድን አባላት የተሳተፉበትና የተመረጡ ሰዎች ከፍተኛ ተሳትፎ እንዲያደርጉ ጥረት የተደረገበት ነው። የኢትዮጵያ ህዝብ ማላሳፈረንም ወደ የመንደሩ በመሄድበት ጊዜ ደግሞ የነበረው የህዝብ ተቀባይነት እጅግ የሚያረካ ነበር። አገር አቀፍ የቲቪ ዳሰሳ ጥናቱ ደረጃውን የተጠበቀና የቲቪ በሽታ ስርጭትን በተመለከተ የተፈጠሩትን ተያያዥ ጥያቄዎች ምላሽ ለመስጠት ሳይንሳዊ የናሙና አመራረጥ ዘዴን መጠቀማቸውን በጥናቱ የተሳተፉ ባለሙያዎች መሰክራሉ። በዚህም መሰረት መላ አገሪቷን ሊወክሉ ይችላሉ ከተባሉ 85 ወረዳዎች ውስጥ አንዳንድ ቀበሌ በጥንቃቄ ተመረጡና እድሜያቸው 15 እና ከዚያ በላይ የሆኑ ለጥናቱ ብቁ መሆናቸው የተረጋገጡ ከ46000 በላይ ሰዎች እንዲሳተፉ ተደረገ። በዚህ ናሙና ከተመለመሉት ሰዎች ውስጥ ደግሞ ከ90 በመቶ በላይ የሚሆኑት መሳተፋቸው ለጥናቱ ውጤት አስተማማኝነት አንዱ ምክንያት ሆነ። ቀደም ሲል በአለም ጤና ድርጅት በአከታተለይተው የታወቁ የቲቪ ተጠርጣሪዎችን በተመለከተ የነበረው ግምት የተጋነነ እንደነበርና ኢትዮጵያ በመታመቱ የቲቪ በሽታ ስርጭትን ለመቀነስ የተቀመጠውን የልማት ግብ እንዳሳካች በጥናቱ ተረጋግጧል። እኛ ባደረግነው ጥናት መሰረት ከአዋቂዎች ላይ እድሜያቸው 15 እና ከዚያ በላይ ከሆኑት ሰዎች ላይ ባክታ ምርመራ ሊለይ የሚችል የሳምባ ቲቪ ከ100 ሺህ ሰዎች ውስጥ 108 ሰዎች ባክታ ምርመራ በማይክሮስኮፕ ሊለይ የሚችል የሳምባ ቲቪ ተገኘባቸው ማለት ነው። ይሄ በፊት የነበረው ግምት ግን 284 ከ100 ሺህ ተብሎ ነበር ይገመት የነበረው። ይሄ ማለት ሁለቱን በመናወዳደርበት ጊዜ እኛ ያገኘነው ውጤት በፊት ከነበረው ግምት በ3 ጥፍ ያነሰ ውጤት ነው የተገኘው። በመጣ አመት ልማት ግቡ ቲቪን ከመከላከል አንጻር የተቀመጠው አንዱ ግብ በአክታቸው ቲቪ የሚገኝባቸውን ሰዎች ለይታ 70 ከመቶ ማድረስ ነው። ይሄ በ2015 እንደ ፈረንጆቹ አቆጣጠር ሊደረስበት ይገባል የሚል ታርጌት ነው የተቀመጠው። እንግዲህ
አሁን በቅርቡ በተሰራው የቲቪ የዳሰሳ ጥናት መሰረት የሀገራችን ሽፋን ከ70 በመቶ በላይ መድረሱ ማየት ተችሏል። ስለዚህ በመታ አመት የልማት ግቡ የተቀመጠውን የቲቪ ታርጌት ማሳካት ተችሏል ማለት ነው። የቲቪ ዳሰሳ ጥናቱ በተካሄደበት ወቅት ሰዎች የቲቪ በሽታ እንዳለባቸው በተረጋገጠ ጊዜ የተሟላ ሕክምና ወደሚያገኙበትና በአቅራቢያ ወዳለ የጤና ተቋም እንዲሄዱም ተደርጓል። በጥናቱ ላይ የተሳተፉ የአካባቢው ባለሙያዎችና ተቋማትም በአካባቢያቸው ያለው የቲቪ ስርጭት ምን እንደሚመስልና የሚሰጡት አገልግሎት ምን መሆን እንዳለበት የተሻለ ግንዛቤ አግኝተዋል። በህብረተሰብ ውስጥ የምሰራጨውን ቲቪኛ አይደንቲፋይ ስናደርግ ወይንም ስንለይ ህብረተሰቡ ደግሞ ቲቪ ያለብኝ ብሎ ሳያቅ ማህበራዊ ሁኔታዎችን እየከወነ በቤት ውስጥ ቁጭ ብሎ ለሌላ ሰው ያሰራጨ የሚኖረውን ደግሞ በማውጣት ህክምና እንዲያገኙ በማድረግ ለሌላውም ህዝብ ለቤተሰቦቻቸውም ለራሳቸውም ጥቅም እንዲያገኙ ተደርጓል። ሌላው በጤና ሲስተሙ የሚኖረው ደግሞ ሁኔታ እዛ በሚሰራበት ጊዜ በምን አይነት ደረጃ አክታ መሰብሰብ አለበት፣ ቲቪ ምርመራ ምን ምን ማካተት አለበት የሚለውን ደግሞ እዛ ያለው በቅርብ ያለ የጤና ባለሙያ ተከታተላል። ስለዚህ እንደ አንድ ፕራክቲካል ትሬኒንግ አድርገን ብንወስደው ከዚህ በኋላ እዛ አካባቢ የሚሰራው የጤና ባለሙያ እነዚህን ጥቅሞች አግኝቷል። በዓለም አቀፍ ደረጃ ተቀባይነት ያላቸው የምርምርና የላብራቶሪ መሳሪያዎችን በመጠቀም ጥናቱ ጥራቱን የጠበቀ ሆኖ መጠናቀቁን ለማረጋገጥ የዓለም ጤና ድርጅት ክትትል አድርጓል። እናም ጥናቱ ጥራቱን የጠበቀ ስለመሆኑ መስክሮለታል። በአሁኑ ሰዓት እንግዲህ ጥሩ ማይክሮስኮፕ የሚባለውን የማይክሮስኮፕ አይነትን የተጠቀምነው ያ ደግሞ ያው ጥራቱን ከፍ ለማድረግ ይረዳናል። እስካሁን በጥናቱ ያልተሳካላቸው የአፍሪካ ሀገሮችም ከኢትዮጵያ ልምድ በመቅሰም የማይቻል የሚመስለውን ይቻላል ብለው በድፍረት እንዲገቡበት በር ከፍቶላቸዋል። ከዚህም አልፎ ጥናቱን በባለቤትነት ያከናወነው የኢትዮጵያ ጤናና ስነ ምግብ ምርምር ኢንስቲትዩት ከሌሎች ተመሳሳይ ጥናት ማድረግ ከሚፈልጉ አገሮች ለሚመጡ ባለሙያዎች ልምድ ማካፈል የሚያስችል ብቃትን አዳብሯል። በአገር ደረጃ ብሎም በኢንስቲትዩቱ ከፍተኛ የአቅም ግንባታ እንዳደረግን ነው የምናምነው። እዚሁ ካገኘነው አቅም በመነሳት ለሌሎች አገሮችም እስከ ማካፈል ደረጃ ደርሰናል። እንደዚሁ አይነት ተመሳሳይ ጥናት ሌሎች አፍሪካ ሀገሮች ማድረግ ስለሚጠበቅባቸው እስካሁን ለሶስት የአፍሪካ ሀገሮች የኛው ባለሙያዎች አገራቸው ድረስም በመሄድ እነሱንም እዚህ በመጋበዝ ያለንን ልምድ ለማካፈል ችለናል። ለአመታት በአፍሪካ ምድር የማይሞከርና የማይሳካ ተደርጎ ሲወሰድ የነበረው የቲቪ ዳሰሳ ጥናት በኢትዮጵያ ተሳክቷል። የኢትዮጵያ የጤና ዘርፍ አመራሮችና ባለሙያዎች ራሳቸው ኮርተው አገርን ማክርተዋል። ካሁን ወዲያ የማይሞከር የማይሳካ የሚባል የጥናት ስራ የለም። ለዚህ ደግሞ በቲቪ ዳሰሳ ጥናቱ የተገኙ ውጤቶች እማኞች ናቸው። ውስጥ ቁርጠኝነት ከሌለ እንዲህ አይነት ስራ ሊሰራ አይችልም። በሀገሪቱ ዜግነት ብቻ ሳይሆን በአፍሪካዊነቴም ኮርቼበታለሁ። እንደ ተቋም በጣም ትልቅ ኩራትና እርካታ ነው የሚሰማን፣ እንደ ተቋም ብቻ ሳይሆን እንደ ሀገር።